በየወሩ ልክ እንደዚህ እንደምትዩት 169.44 ዩኤስዲቲ ወይም ደግሞ የአሜሪካን ዶላር በነፃ ማግኘት የምትችሉበትን አሪፍ የሆነ ፕላትፎርም ይዤላችሁ መጥቻለሁ። 5 ሳንቲም ያከፍሉም በነፃ ልክ እንደኔ ይህንን ዩኤስዲቲ የሚባለውን ክሪፕቶ ከረንሲ ማግኘት ትችላላችሁ ማለት ነው። በጣም ምርጥ የሆነ አሪፍ የሆነ ከፋይ አፕሊኬሽን ነው። አሳያችኋለሁ እያንዳንዱን ስቴፕ ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ ላይክ በማድረግ መጀመር፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ሙሉ ቪዲዮን እያያችሁ አፕሊኬሽኑ ላይ እየሄዳችሁ ገንዘብ መስራት ብቻ ነው ማለት ነው። የአፕሊኬሽኑ ስም ጤና ይስጥልኝ ውድ ኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ እዚህ ጋር እንደምታዩት አንድ ዌብሳይት አለ፣ ምርጥ የሆነ ዲስክሪፕሽን ስር ሊንክ አለ። እዚህ ዌብሳይት ላይ ለመምጣት ሊንኩን ነክታችሁ እንደዚህ አይነት ቦታ ላይ ያመጣችኋል። ከዛ ሬጂስተር የምትለዋን ቀጥታ ትነኳታላችሁ አካውንት ለመክፈት እንደምታዩት ልክ እንደኔ። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። እንደምታዩት እዚህ ጋር ያሉትን አቴንሽን ሰጣችሁ ማንበብ አለባችሁ። አድ ብሎከር፣ ቪፒኤን፣ ፕሮክሲ እና ብሬቭ ብሮዘር እንዳትጠቀሙ ነው የሚላችሁ። መልካም ሶ ከፍ እናደረግ እና እንደምታዩት እዚህ ጋር ስቴፖች አሉ። ዩዘርኔም እናስገባለን፣ ኢሜይል እናስገባለን፣ ፓስወርድ አስገብተን ድጋሚ ፓስወርዱን እንጽፍና የተወለድንበትን ዓመተ ምሕረት 1990 ብላችሁ ብትጀምሩ አሪፍ ነው። ሁላችሁም 1994 95 96 ማለት ትችላላችሁ። 2000 ቤት እንዳትገቡ ሁላችሁም በቻላችሁት አቅም። ከዛ ኢትዮጵያ እንደሆንኩ ስለማይክ የኢትዮጵያ ስልክ ያመጣልኝ እና ከዛ ስልክ ቁጥር አስገባ ይለኛል። 9 ብዬ የኢትዮጵያውን ስልክ ቁጥር ያስገባሉ፣ ትክክለኛውም ማለት ነው። ከዛ እዚህ ጋር ቲክ የምናደርጋችኋለሁ ልክ እንደኔ ቲክ ታደረጉ እና ከዛ እዚህ ጋር ሰንግላስስ ይላል። ካፕቻ ነው ለእናንተ ሌላ ጥያቄ ሊሆን ይችላል የጠየቃችሁ። ሰንግላስ ማለት አሁን በዚህ ኬዝ ይሄ ነው፣ መሀል ያለው ሰው ቺኛን ነካለው ሰንግላስስ የምትለዋ ቦታ ላይ። ከዛ እዚህ ጋር የምታዩትን ሶስቷን ቦክሶች ቲክ አረግ እና ሬጂስተር የምትለዋን በተን እነካለው ማለት ነው። ከዛ አካውንት ከከፈትኩ በኋላ ቬሪፋይ አርገንሃል አሁን መስራት ይችላል ብሎ እንደዚህ አይነት ቦታ ላይ ሪዳይሬክት ያደርገኛል። ሶ ሎጊን የምትለዋን አንዴ እነካለው፣ ቬሪፋይ ሃይምኖት ሮቦት የምትለዋን እነካለው፣ ዩዘርኔም ፓስወርድ አስገብተን ከዛ በኋላ እዚህ ጋር ይጠይቀንን ካፕቻ እንሞላለን። ሊፍ ማለት ቅጠል ማለት ነው። ሶ ቅጠል እዚህ ጋር አለ፣ እሱ ሞልቼ ሎጊን የምትለዋን እነካለው። ቀጥታ ወደ መጀመሪያው ኤርኒንግ ሜተድ እንግባ። እዚህ ጋር ሪፈራል ሊንክ መጀመሪያ ያስቀምጥልናል። ሶ እቺን ኮፒ እናደርጋለን። እቺን ኮፒ ያደረገናትን ሪፈራል ሊንክ ሼር ስናደርግ እዚህ ፕላትፎርም ላይ መጥተው ስራዎችን ስለሰሩ ሰዎች በእኛ ሪፈራል ሊንክ አማካኝነት እኛ 25% ማንኛውም ስራ እነሱ ከሰሩት ላይ የምናገኝ ይሆናል። ሶ ኮፒ አድርገን እነዚህን ሼር ማድረግ ነው። እኔ ወደ 5 የቴሌግራም ግሩፖች ለእናንተ ለሰብስክራይበሮች ከፍቼ እንግዲህ ቴሌግራም ላይ ያው ዲስክሪፕሽን ዘር ማስቀምጭላችኋለሁ። እነሱን ጆይን እያደረጋችሁ ይህን ሪፈራል ሊንክ ሼር በማድረግ ብዙ ሰዎችን አግኝታችሁ እነሱ ሲሰሩ እናንተ ሰምሃው 25% ከሚያገኙት ማንኛውም ኤርኒንግ ላይ 25% መውሰድ ትችላላችሁ ማለት ነው። በጣም አሪፍ አሰራር ነው ያለው። ፕላስ ደግሞ ጂዞስ መስመር ትነኩና በጣም ብዙ ኤርኒንግ ሜቶዶች አሉ፣ በጣም ብዙ ናቸው። እንደምታዩት የመጀመሪያው ኤርኒንግ ሜቶድ አለ፣ ኤርን የሚላለ ኤርን የምትለው አነካለሁ። እንደምታዩት ዴይሊ ቦነስ የምትለው አነካለሁ፣ ቀለል አድርጌ ማለት ነው። ያሁን ኢንዲቴል ገብቼ እያንዳንዱ ከሆነ ወደ 30 ደቂቃም ሊፈጅ ይችላል የቪዲዮ እና ያ ደግሞ ቦሪንግ ስለሚሆን ጀስት ያለው ሁኔታ አሰራሩን ብቻ ባሳያችሁ እናንተ ገብታችሁ መስራት አያቅታችሁም። ስለዚህ እዚህ ጋር እንደምታዩት ዴይሊ ቦነስ አለ። ኮምፕሊት ዘ ታስክ ኤንድ ጌት 0.025 ዴይሊ ይላል። በየቀኑ ይሄን ያህል ዶላር ታገኛለህ ይለኛል። ስለዚህ ዴይሊ ቦነስ የምትለዋን እችኛዋን እነካለሁ። ከዛ እንደምታዩት አሁን እዚህ ጋር ስራዎቹ አሉ፣ አድስ፣ ኦቨርዋል፣ ቪዲዮ፣ ሾርት ሊንክ፣ አውርሊ ቦነስ እና ኤች ካፕቻ። እነዚህን ስራ ዴይሊ ቦነስ ተጨማሪ ታገኛለህ የሚለኝ። እሺ መልካም። ሶ እዚህ ጋር ሶስቷን መስመር እነካለሁ፣ እርን የምትለዋን እነካለሁ። ከዛ እዚህ ጋር ሲፒኤ ጂፒቲ ኦፈርስ የሚላለ ሲፒኤ ጂፒቲ ኦፈርስ የምትለው አነካለሁ። ለአይፎን የሚሆን ለአይፓድ፣ ለሞባይል፣ ለዴስክቶፕ፣ ለሌሎች እና ዴይሊ አይኦኤስ እዚህ ጋር እንደምታዩት ብዙ ስራዎች አሉ። እነሱን ስራዎች ስለሰራን በጠቃላይ 115 ስራዎች አሉ፣ በዶላር ይከፍለናል። ለምሳሌ ቪዲዮ ሰራንለት ሊሆን ይችላል። እዚህ ጋር አንድ ዌብሳይት ላይ ሄደን እንደምታዩት ሲፒኤ ኦፈር ነው። ሬጂስተር አድርገን 21 ዶላር ከ6 ሳንቲም እሰጣለሁ ነው የሚለው። እዚህ ጋር ኦፈሮች አሉ፣ ነፍ ናቸው እንደምታዩት። እዚህ ጋር WW የሚባል ጌም አለ፣ እሱን ስለተጫወታችሁ 21.6 ዶላር እሰጣለሁ ነው የሚለው። እንደምታዩት 10 ዶላር እሰጣለሁ ይላል። እዚህ ጋር ብዙ አይነት አሰራር አለው እንደምታዩት፣ እና ይህንን መጠቀም ትችላላችሁ። ሲፒኤ ጂፒኤ ኦፈርስ የሚለውም ማለት ነው። አሁን እንደዚህ ነው ማሳያችሁ። እንግዲህ ብዙ ስለሆኑ ያው እንትን ለማድረግ ይከብዳል እያንዳንዱን ኢንዲቴይል ማለት ነው። አድስ የምትላለች አድስ የምትለዋን ነካ። መጀመሪያው ይሄ ነው እንደምታዩት፣ ቤስት ቱቶሪያል ሲላል ኖርማሊ ይሄ አድቨርታይዝመንት ነው። አንድ ፖይንት ፕላስ ይህን ያህል ዶላር ይከፍለናል። ብዙ አድቨርታይዝመንቶች ነው ያሉት። ሁሉንም እንደ እኔ እንደምነቀው አንዱን ካሳዩችሁ ሁሉንም በዛ መልኩ ትነቃላችሁ። ይሄው እነቃለሁ እንደምታዩት። ከዛ በኋላ አድቨርታይዝመንቱን አያለው። ይሄው እንደምታዩት ዋች የምትላለች እዚህ ጋር ዋች የምትለዋን ትነቃላችሁ ሁላችሁ፣ ፕሮግረሱን ማለት ነው እንደምታዩት።
ያው እንደምትሉት 88 90 92 93 95 97 98 100 አለ ማለት ነው። ከዛ በኋላ ካፕቻ ይመጣል። ካፕቻውን ማሙላት አለብን። ሪል ፐርሰን መሆናችን ለማረጋገጥ ሰንግላስ ነው የሚለው ሰው ሰንግላስ አመርጣለሁ። ከዚህ ላይ እንደምትሉት ሰንግላስ የሚለውን ነካለውቺ። ከዛ ሴንድ እንደምትላለች ሴንድ እንደምትለውን አንዴ ስነካ እኔ ትክክለኛ ሰው መሆኔን ያረጋግጥና እዚህ ጋር እንደምትዩት you have been credited ይለኛል። ይሄን ያህል ዶላር ፕራስ ደግሞ 1 ፖይንት አግኝታለሁ አለኝ። ክሎዝ እንደምትለው አነካለሁ። ባክ ብዬ መለሳለሁ። እንደሰራሁት ያሳየኛል። እንደምትዩት ብለርድ ትሆናለች ማለት ነው። አድቨርታይዝመንቷ እኔ ጨምርልኛል። ስለዚህ ልክ እንደዚህ መስራት ነው ማለት ነው። እቺን 3 መስመር እነካለሁ። ኤርን ላይ አራተኛው ኤርኒንግ ሜተድ ምንድነው እንግዲህ ፍሪ ክሌም የሚል አለ። ፍሪ ክሌም የምትለው አነክተን ያው ኤርን ማድረግ እንችላለን። እንደምትዩት ፍሪ ክሌም ኤች ካፕቻ ሾርት ሊንክ አሁን ሁሉንም ለማሳየት ቴክስት ታይም። ስለዚህ እነዚህ እናንተ ያዩዋቸው ለምን መሰላችሁ? ያው ገብታችሁ አካውንት ከከፈታችሁ በኋላ እያንዳንዱን ማየት አለባችሁ። እያንዳንዱም ኤርኒንግ ሜትር ስለሆነ ይሄ በየ30 ደቂቃ ይከፍላችኋል። ይሄ ደግሞ ኤች ካፕቻ ስለሞላችሁ አንሊሚትድ ሊከፍላችኋል። ይሄ ሾርት ሊንክ ነው። ሊንኮችን ስለነካችሁ ይከፍላችኋል። ትራፊክ ኤክስቼንጅ ይላል። ይሄ ደግሞ ላይክ ስላደረጋችሁ፣ ሰብስክራይብ ስላደረጋችሁ ከአንድ ዌብሳይት ሌላ ዌብሳይት ላይ ፌስቡክ ላይ ብዙ ሶሻል ሚዲያ ፕላትፎርሞች አሉ እነሱ ላይ ሼር ስላደረጋችሁ ይከፍላችኋል በዶላር። ይሄ ኦፈር ዋል ነው። ይሄ ጥያቄዎች ተጠይቃችሁ ስለመለሳችሁ ይከፍላችኋል። ሰርቬዎችም ጥያቄዎች ናቸው እና አንዳንድ አፕሊኬሽኖችን ዳውንሎድ አድርጉ ቪዲዮዎችን እዩ ስላሏችሁ ነው የሚከፍሏችሁ። እዚህ ጋር ቪዲዮ የሚላለ ቪዲዮ ከሚለው ጀምሮ ደግሞ ትንሽ የሆነ ነገር አሳየቻችሁ። ከፍ አድርገን ደግሞ ያለውን ሁኔታ አሳያችኋለሁ። ቪዲዮ የምትላለች ቪዲዮ የምትለው አነቃለሁ። እነዛን ገብታችሁ ያቸው። ቀላል ስለሆኑ ሌሎች ዌብሳይቶች ላይ የምንሰራቸው ነገሮች ስለሆኑ የሚደጋገሙ ናቸው። እንደምታዩት ዩመስት ዋች አትሊስት 30 ሰከንድ ኢች ቪዲዮ ቱ ቢ ክሬዲትድ ቱ ተ ሜን ባላንስ ይላል። ቪዲዮዎችን ማየት ያለባቸው እንግዲህ ቢያንስ ለ30 ሰከንድ ነው ይላል። ሶ እዚህ ጋር እንደምታዩት አንድ ቪዲዮ አለ ኢቲኦ የሚል እሱን ቪዲዮ እናያለን። ቢያንስ ለ30 ሰከንድ እንነካዋለን። እንደምታዩት ልክ እንደኔ ትነኩታላችሁ። ከዛ በኋላ ቪዲዮ ሎድ ያደረግ እና እኛ የምናይበት ቦታ ላይ ያመጣናል። እንደምታዩት ፕሌይ በተን አለ እዚህ ጋር አለ። ፕሌይ የምትለውን በተን እነካለሁ። ከዛ በኋላ ፕሌይ ቪዲዮ ያደርጋል ማለት ነው። ከዛ ቢያንስ 30 ሰከንድ ነው እዩ ያለን። ስለዚህ 30 ሰከንድ ማየት አለብን። አድቨርታይዝመንት ነው። የአድቨርታይዝመንቱ እስኪያልፍ እንጠብቃለን። ይሄው እንደምታዩት ቪዲዮን 30 ሰከንድ ያክል ካየሁትም በኋላ you have been credited for this video successfully ብሎ እዚህ ጋር ዶላሪን ከፈለኝ ማለት ነው። ድጋሚ ለመስራት ከፍ አድርጌ ያላየኋቸውን ቪዲዮዎች ማየት ይችላል። ልክ እንደዚህ ነው የሚሰራው ማለት ነው። እዚህ ጋር 3 መስመር ነካለው። ከዛ ኤርን የምትለዋን ነካለው። ከፍ አድርጌ እንደምታዩት ከቪዲዮ ስር ደግሞ ላይክስ የሚላለ ላይክ በማድረግ ነው የሚከፍለን። ትዊተር ላይ ፎሎ ስላደረገን ነው የሚከፍለን። ይሄ ደግሞ ቪዲዮ ዩቲዩብ ቪዲዮዎችን ስላየን ይከፍለናል። እዚህ ጋር ዩቲዩብ ቻናሎችን ሰብስክራይብ ስላደረግን ይከፍለናል። ትራፊክ ግሪድ የሚላለ ብዙ ናቸው። እነዚህን እናንተ ማየት ትችላላችሁ። ፔር ቱ ፕሮሞት ይላል። እነዚህ ደግሞ ቻናሎች ካላችሁ ቴሌግራም ላይ ወይ ደግሞ ግሩፖች ካሏችሁ እነዛ ላይ ፕሮሞት ስላደረጋችሁ አንድ ፕሮዳክት ይከፈላችኋል ማለት ነው። ፍሪ ቮቸር የሚላለ ፕላስ ደግሞ አፕግሬድ ማድረግ ትችላላችሁ። እዚህ ጋር ያሳያችሁን ስራዎች በሙሉ እንዲጨምሩላችሁ አፕግሬድ ማድረግ ትችላላችሁ። እንዴት ማድረግ እንደምችል አሳያችሁ። አፕግሬድ ምትሉ አነካለው። ከርታችሁ ያገኛችሁትን ዶላር ሪኢንቨስት አድርጋችሁ እዚሁ ላይ ሞር ብዙ ስራዎች እንዲመጡላችሁ ማድረግ ትችላላችሁ። ለምሳሌ አፕግሬድድ 30 ዴይስ ይላል። $2 ነው ለ30 ቀን የሚሆነው አፕግሬድ ማድረግ የሚቻለው። ሶ ፔቪያ ይልና ፐርቼዝ ባላንስ የሚላለ። ሶ የሰራነውን ገንዘብ ወደ ፐርቼዝ ባላንስ ትራንስፈር አድርገን ወደ መግዛት ወደምንችልበት ባላንስ ትራንስፈር አድርገን ከሜን ባላንሳችን $2 ላይ ስንደርስ ለ30 ቀን አፕግሬድ አድርገን ከዛ በኋላ ብዙ ስራዎችን ፕላስ ደግሞ ብዙ ትላልቅ ገንዘብ ኦፈር የሚያደርጉ ስራዎችን መስራት እንችላለን ማለት ነው። ጀስት ላይክ አንድ ዌብሳይት አለ እንደዚህ የሚሰራ ስታር ክሊክስ ነው የሚባለው እና እንደሱ አይነት ፕላትፎርም ነው ይሄም ማለት ነው። እና በጣም ብዙ ስራዎች ነው ያሉት። ከዛ እንደምታዩት እዚህ ጋር ደግሞ ኮንቴስት ኢንተርቴንመንት ፒፕል ይላል። እዚህ ጋር ያሉትን ነገሮች ላሳያችሁ። ጌም ፎሴት እና መልቲ ፎሴት የሚለው ኤርን ማድረግ የምንችልባቸው ናቸው። እናንተ ገብታችሁ ያቸው። እዚህ ጋር ኮንቴስት ሲላል ውድድሮች አሉት ይሄ ፕላትፎርም። እሱን ላሳያችሁ እና ያሉትን ነገሮች እናንተ ገብታችሁ ማየት ትችላላችሁ። ምክንያቱም ኢቴክስ ታይም አለ። በለዚያ ኢቨን ኢፍ እንደዚህ አስረድቼቸው ራሱ ከ10 ደቂቃ በልጧል ማለት ነው። እና አስቡት ያኛው ደግሞ ሞር ስለሚበዛ ሰው አሁን $1000 ሪፈራል ኮንቴስት አለው። ሰዎችን በመጋበዝ እስከ $1000 ድረስ ማግኘት ትችላላችሁ። በኢትዮጵያ እስከ 80 ምናምን ሺህ ብር በቀላሉ ማግኘት ትችላላችሁ ነው የሚላችሁ። ሂር $152 ቢቲሲ አድስ ኤንድ ኦቨር ዋል ኮንቴስት ሂር ይላል እዚህ ጋር እንደምታዩት። ሰው ይህንን ለማሸነፍ እዚህ ጋር ያሉትን ስቴፖች እንትን ማለት አለባችሁ ነው የሚለን። ፕላስ ደግሞ ይህንን ዊን ያደረጉ ኮንቴስቱን ያሸነፉ ሰዎች ሜን ባላንሳቸው ላይ አድ የተደረገው ይሄ $100 $75 $50 $25 እያለ ይዘረዘርላል ማለት ነው። ስለዚህ አሪፍ ነው። ገብታችሁ ተጠቀሙበት። በነፃ ነው የሚከፍለን። 5 ሳንቲም አንከፍልበትም። ስለዚህ እየገባችሁ ያሳያችሁን ስራዎች ፕላስ ደግሞ ስሩ ያልኳችሁን ስራዎች እየሰራችሁ ማግኘት ይችላላችሁ ማለት ነው። ይሄ ሪፈራል የሚለው ያው ቅድም ያሳያችሁ ነው። መን የሚለው ኮንቴስትና ኢንተርቴንመንት ነው። ይሄ ኢንተርቴን
ስላረጋችሁ ወይም ደግሞ ኢንተርቴን የሚያደርጉ ቪዲዮዎችን ልካችሁላችሁ እነሱ ያንን ፕሮሞት አድርገውላችሁ ብዙ እይታ ካገኘ ለእናንተ ይከፈላችኋል ማለት ነው። ይሄ እዚህ ጋራ ጃክፖት የሚላለ ይሄ ደግሞ እጣ ውድድር አለ። እጣ ሲወጣ ሜቢ አሸናፊ ከሆናችሁ እንደ ሎተሪ ቆርጣችሁ ያንን እንትን ማለት ትችላላችሁ ማለት ነው። በዛም ገንዘብ መስራት ትችላላችሁ። ሁሉም እዚህ ጋር አለ። ቱቶሪያል ከፈለጋችሁ ቱቶሪያል ምትሮ አነክታችሁ እኔ ያስረዳችሁን ሞር ደግሞ ዌብሳይቱ በራሱ አገላለጽ ያሳያችኋል። ይህንኮ ይህንኮ እያለ ማለት ነው። ሶ ልክ እንደዚህ ኤርን ማድረግ ትችላላችሁ። ሁሉንም ገብታችሁ ማየት ትችላላችሁ። ብዙ ስለሆነ 30-40 ደቂቃ ሊፈጅ ይችላል እያንዳንዷን ማሳያችሁ ከሆነ። ስለዚህ እንዲያርጉ ያልኳችሁን በደንብ ተረድታችሁ እስካሁን ድረስ ከተከተላችሁ ይህን ቪዲዮ ላይክ ማድረግ እንዳትረሱ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ኦንላይን ገንዘብ መስራት የምንችልባቸው መንገዶች በዚህ የዩቱብ ቻናል ላይ በምለቅሳት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ይህን ቪዲዮ ላይክ ማድረግ እንዳትረሱ በድጋሚ። እንደናንተ በኦንላይን ገንዘብ መስራት የሚፈልጉ ብዙ ሰዎች ስላሉ ለእነሱ እንዲዳረስ ዩቱብ እንዲገፋው ይህንን ቪዲዮ ፑሽ እንዲያደርገው ላይክ አድርጉ። ይህን ቪዲዮ በምትችሉት አቅም ሼር አድርጉ። ለጓደኞቻችሁ እንዲጠቀሙ ትፈልጉ ከሆነ ሼር አድርጉላቸው። እንዲሁም የቴሌግራም ቻናሌን ዲስክሪፕሽን ስር አለ፣ ጆይን አድርጉ። ግሩፖችንም ጆይን አድርጉ፣ ለእናንተ ይጠቅማችኋል። ብዙ ሰዎችን በአንድ ጊዜ ሪፈር አድርጋችሁ ብዙ እርን ማድረግ ትችላላችሁ። እዚህ ፕላትፎርም ላይ ብቻ ሳይሆን ብዙ ፕላትፎርሞችን እናንተ ስታገኙ አፕሊኬሽን ዌብሳይቶችን ሼር ስታደርጉ ብዙ ሰዎች በአንድ ጊዜ ማዳረስ ትችላላችሁ፣ ማግኘት ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። እንዴት ዊዝድሮ ማድረግ ትችላላችሁ ሚሊዮን አሳይቻችሁ እንጨርሳለን። ዳሽቦርድ ምትሏን እነካለው ማለት ነው። ከዛ ዳሽቦርድ የፊት ለፊት ገጽ ላይ ይወስደኛል። እንደዚህ አይነት ቦታ ላይ ያመጣኝ። ዊዝድሮ ምትሏን እነካለው። ትራንስፈር ሄር እዚህ ጋር ምትሏን አንዴት እነካላችሁ። እዚህ ጋር እንደኔ ማለት ነው። ትራንስፈር ሄር ምትሏን ከነካም በኋላ ትራንስፈር ማድረግ እንችላለን። ያገኘነውን ከሜን ዋሌታችን ወደ ፐርቼዝ ዋሌት ምትሏን ነክተን እዚህ ጋር እንደምትት ፐርቼዝ ዋሌት ምትሏን ትነኩና ወደ ፎሴት ፔዩ ማለት ነው። እንደምት ትራንስፈር ፍሮም ሜን ባላንስ ቱ ቢትኮይን፣ ላይትኮይን፣ ዶጅኮይን ዋሌት ከሜን ባላንሳችን ወደ ፐርቼዝ ባላንሳችን ትራንስፈር አድርገን ከዛ በኋላ ወደ ዶጅኮይን፣ ወደ ላይትኮይን ወይ ወደ ቢትኮይን ተቀይሮ በፎሴት ፔ በኩል ዊዝድሮ እናደርጋለን ማለት ነው። ቪያ የምትላለች ቪያ የምትለዋን ፎሴት ፔ ታደርጉታላችሁ። በፎሴት ፔ ዊዝድሮ ለማድረግ ከዛ በኋላ አድ ኒው የምትላለች እሷ እነካለን። ፎሴት ፔ አካውንት አድ ማድረግ ስላለብን ወደሚላክበት ማለት ነው። እዚህ ጋር ፎሴት ፔ ኢሜል አድሬሳችሁን አስገቡ ይላችኋል። እዚህ ጋር እናስገባለን። ይሄው አስገባኝ የፎሴት ፔ ኢሜል አድሬሴ ማለት ነው። እናንተ ሜቢ ፎሴት ፔ አካውንት ከሌላችሁ ዲስክሪፕሽን ስር ቪዲዮ አለ። ከዚህ በፊት ፎሴት ፔ አካውንት እንዴት መክፈት ትችላላችሁ የሚል የሰራሁት ማለት ነው። እሱን አይታችሁ አካውንት ከከፈታችሁ በኋላ እዚህ ጋር ማስገባት ትችላላችሁ፣ ፎሴት ፔ አካውንት የከፈታችሁበትን ኢሜል አድሬስ። ከዛ በኋላ ሴቭ የምትላለች ከታች ሴቭ የምትሏን እንነካለን። ልክ እንደኔ ትነካላችሁ። እናንተ አማውንት አስገብታችሁ ዊዝድሮ የምታደርጉት ሚኒመም እንግዲህ 0.5 ዶላር ነው፣ 50 ሳንቲም ማለት ነው በዩኤስዲ እና እሱን እዚህ ጋር አማውንቱን ታስገቡና ዊዝድሮ ስትሉ ወደዛ ወደ ፎሴት ፔ ያደረጋችሁት አካውንት ዊዝድሮ ይደረጋል ማለት ነው። ወይ በዶጅ ኮይን ወይ በላይት ኮይን ወይም ደግሞ በቢትኮይን በኩል እና ልክ እንደዚህ እንግዲህ ይሄ ፕላትፎርም ይሰራል። ይሄ ቪዲዮ ከተመቻችሁ ላይክ አድርጉ፣ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።